ጤናይስጥልኝ እንኳን ደህና መጣችሁ ወደ ሀበሻ ቲፕስ ወይም ወደ እንጫወት ቻናል ኮኮ ባላለሁኝ የዛሬው ቪዲዮ የሚሆነው እንዴት በራሳችን ቤት ውስጥ ያለውን ነገሮች ተጠቅመን ፊታችን ያበራና አንድ አይነት ከለር ያለው የሚያምር ማድረግ እንደምንችል ነው የማሳያችሁ። የመጀመሪያው ማስክ ፊታችን ላይ ዋይት ሄድስ ብላክ ሄድስ ያለው ብዙ ጊዜ በአፍንጫችን ላይና እዚህ አካባቢ የሚወጡትን ነገሮች እዚህ ጋር የሚወጡትን እንዴት ንስት አድርጎ ፊታችን ቆዳ ቀዳዳዎችን እንዴት ጥርት የሚያደርግ ማስክ ነው ማሳያችሁ። የሁለተኛው ደግሞ ፊታችን የሚያበራና አንድ አይነት ከለር ያለው አሁን እንደውም ሰመር ስለሆነ ፀሐዩ ልብልብ ያደርገናል ፊታችን ቡራቡሬ እንዲሆን ጉስቁል ያለ እንዲሆን ስለሚያደርግ ይሄ ማስክ በጣም ይጠቅማል ብዬ ስላሰብኩኝ ነው። ተከታተሉ። የመጀመሪያው ማስክም ለማዘጋጀት የምጠቀመው 2 ማንኪያ በደንብ የሞቀ ወተት፣ 1 ማንኪያ ኦርጋኒክ ማርና 1 ማንኪያ የሚሆን ጀለተን ነው። ጀለተን በማንኛውም ሱፐርማርኬት ውስጥ የኬክ መስሪያ እቃዎች በሚሸጥበት አይል ላይ ማግኘት እንችላለን። የኬክ መስሪያ እቃ ነው። ይሄኛው ማስክ ፊታችን ላይ ያሉትን ዋይት ሄዶችንም ሆነ ብላክ ሄዶች ውስጣችን ቆዳችን የደፈኑትን ነገሮች በሙሉ ላጣርጎ የሚያወጣለን ስለሆነ ይሄ ጀለተን እና ማሩ የማጣበቅ ጸባይ ስላለው በደንብ እሱን ይዞ እንዲወጣ ያደርጋል። የሞቀ ወተት የምጠቀመው ጀለተኑ አክቲቬት እንዲያደርግ የሞቀ ወተት መሆን ስላለበት ነው። ማስኩንም ስንቀባው ድርቅ ብሎ ቅዝቅዝ ካለ ድርቅ ብሎ ፊታችን ላይ ስለማይቀባ ከቀዘቀዘበት ማይክሮዌቭ ውስጥ ወይም የሞቀ ውሃ ውስጥ በማድረግ እንደገና ልስልስ እንዲል ማድረግ አለብን። ፊቴን ለመታጠብ የምጠቀምበት ፕሮዳክት ዶቭ ቢዩቲ ባር ወይም ደግሞ ዶቭ ሴንሴቲቭ ስኪን የሚለውን ሳሙና ነው። መድኃኒት በምወስድበት ጊዜ ፊቴ በጣም ተለውጦ እዚህ ጋር በጣም እያቃጠለኝ ልብልብ እያደረገኝ ፊቴ እየተቀረፈፈ እና እዚህ ጋር ደግሞ በጣም ሻካራ የሆነ ተቸግሬ ብዙ ብር የሚያወጡ ፕሮዳክቶችን ገዝቼ ነበርና ዶክተር ጋርም ታይቼ ነበር። እነዛ ፕሮዳክቶች አላሻሉኝም፣ አላባሰውም፣ ግን በቃ ምንም ለውጥ አላየሁበትም ነበር። ግን ይሄንን እንድጠቀም ሪከመንድ አንድ ዶክተር አርጋኝ ነበረ። በዚህ መታጠብ ስጀምር ያው ወዲያውኑ ለውጥ አናይም፣ ግን ቀስ እያለ እውነትም ይሄ የሚለበልበኝን እያዳነኝ ይሄ ሻካራውን በእውነት በጣም ለስላሳ ቆዳ ነው ያደረገልኝና this is the best of አንዳንድ ጊዜ ውድ ነገር ጥሩ ይመስለናል፣ ግን በጣም ከጎናችን ያለ ምንም ርካሽ ብለን የምናስበው ነገር በጣም ጥሩ ሪዛልት ይሰጠናል። the best ማለት ፊታችንንም ከታጠብን በኋላ የምናደርግበት ነገር በፊታችን ላይ ብዙ አይነት ለውጥ እንደሚያመጣን የነገረችኝ ዶክተሯ እና ሜቢ ፎጣ ካለን የፊት ፎጣ ስፔሻል ተብሎ ለይተን ያስቀመጥነው ካለ ጥሩ፣ ካልሆነ ግን ፔፐር ታወል አንድ ጊዜ እንደዚህ ቁርጥ አድርገን አንድ ጊዜ ዛሬ ለዛሬ እንደዚህ ተጠቅመን መጣል እንዳለብን፣ ምክንያቱም ፎጣ ላይ ያለው ባክቴሪያ ራሱ ፊታችንን እንደሚያበላሸው ወይም ደግሞ እንደዚህ ራሱ ለፊት ተብሎ የሚሰሩ ፎጣዎችን ገዝተን ከሌላ ፎጣዎች ለይተን አስቀምጠን ማንም ሰው ለሌላ ላይ እጆቻቸውን ምንም ለመጥረግ እንዳይጠቀሙበት እና በየ7 ቀኑ ራሴ በእጄ ማጠብ እንዳለብኝ የነገረችኝ እሱን እጠቀማለሁኝ። ግን እንደዚህ ሳይመቸኝ መታጠብ ምናምን ያልቻልኩ ጊዜ ደግሞ እንደዚህ ፔፐር ታውሎ አንድ ጊዜ ፊቴን ጥርግ አድርጌ እጠቀማለሁ። እውነት ማተር ያደርጋል ብዬ አስባለሁ ፊታችን ላይ ያለውትን ባክቴሪያዎች ለመቀነስ። የሰራውት ፌስ ማስክም ይሄው እንደዚህ ነው። ሞቅ ያለ ነው፣ ዋርም ነው። የምጠቀመው ብራሽም ደግሞ $1 የሚሸጥ የልጆች የሚስሉበትን ነው የምጠቀመው። ያረጀ የፋውንዴሽን ብራሽም ካላችሁ ኦልድ ብራሽ እሱ መጠቀም ትችላላችሁ። እኔ ግን ይሄን ነው የምጠቀመው። ከፈለኩ 3-4 ጊዜ ተጠቅሜ ደግሞ ሌላ ቀይራለሁ። ቀለም ደስ ይላል።
ብራሹም እንደዚህ ጠንካራ ስለሆነ ደስ ይለኛል ለመጠቀም። ይሄንን ማስክ የምጠቀመው ፊቴ ላይ ብቻ ነው። አንገቴ ላይ ጥብቅ የሚያደርግ ነገር ስለሆነ አንገቴ ላይ ማድረግ ደስ አይለኝም። የቀባን ላይክ ፊታችንን ሎሽን ኦር ሳምቲንግ የምንቀባው አይነት አቀባብ ነው። ሁሉ ጊዜ ፊታችንን ስንነካ እንዲህ ወደ ላይ ሪንክል እንዳያወጣብን እስከሚደርቅ ድረስ ድርቅ ብሎ እንደዚህ ለማንሳት እስከምንችል ድረስ ፊታችን ላይ ታዋለን። እንገናኛለን ብዬ እንዲያውም ፈገግ ልበል እንጂ ስመለስ እንደዚህ ምዬ ነው የምመጣው። ስለዚህ አሁን በፈገግታ እንገናኛለን። ይሄው ከ20 ደቂቃ በኋላ ተመልሻለሁ። እንኳን ፈገግ ይላወራ ለማውራት ራሱ ይይዛል እና መጠንቀቅ አለብን በጣም። የምንልጠውም እንደዚህ ከስር እንደዚህ ያርገን። እንዲሁም ዛሬ ጥፍሬ ስለሌለች ተመቸኝም እንደዚህ ያረጋል። ማስኩን ስንልጥ ቀስ ብለን እሳታችንን ወስደን ነው መላጥ ያለብን። የፊታችን ላይ ጥብቅ ብሎ ስለሆነ የሚነሳ ትንሽ ያማል፣ ግን በጣም ቅልል ያለና ልክ ቆዳችን ንጹህ አየር እየተነፈሰ እንዳለ አይነት ቅልል ያለ ደስ የሚል ስሜት ነው የሚሰማው። እዚህ ጋር አይናችን ስር በጣም መጠንቀቅ አለብን። ይሄ ማስክ ፊቴ ላይ ከማደርጋቸው የህፃናቶች ማስፈራሪያ ከምላቸው ማስክ መሀል አንዱ ነው። የተረቱ ሲያጌጡ ይመላለጡ ቀርቶ እኮ አሁን ሲያጌጡ ህፃናቶችን ያስፈራሩ ሆኗል። እንግዲህ ህፃናቶች ይቅርታ። እንዴት እንደሚያደርግ እንዴት እንደሚያነሳ እንደዚህ ነበርኩ። የሚቀጥለውን ማስክም ለማዘጋጀት መጠቀመው 2 ማንኪያ የቱመሪክ ፓውደር፣ 1 ማንኪያ ማርና 2 ማንኪያ እርጎ ነው የምጠቀመው። ቱመሪክ ፓውደር እጃችንንም ቢጫ የማድረግ ጌጣጌጦቻችንን የማበለጽ ጸባይ ስላለው በሲኒ ውስጥ ውሃ፣ የሎሚ ጭማቂና የእቃ ማጠቢያ ሳሙና በማድረግ ጌጣጌጦችን ዘፈዝፋለሁኝ። ቱመሪክ ፓውደር ተዘርዝሮ የማያልቅ ብዙ ጥቅም ያለው ቅመም ነው። በፊታችን ላይ በብጉር ምክንያትም ሆነ በሌላም የወጣ ጠባሳ ወይም ጥቁር ነገሮች ካሉ እሱን ጽድት ያደርግልናል። በፀሐይ ምክንያት ወይም በተለያየ ምክንያትም ፊታችን የተቆጣ ልብልብ ያለ የቀላ ከሆነ እሱ ምልስ እንዲል ያደርግልናል። ፊታችን አንድ አይነት እንዲሆንና ቆንጆ ህይወት ያለው ፊት እንዲሆን የሚረዳ ቅመም ነው። ይሄንን ማስክ ፊቴ ላይ ሳደርግ እንደዚህ ክፍትፍት ያለ ልብስን አደርጋለሁኝ፣ ወይም ደግሞ ቢነካው ምንም ችግር የሌለብኝን አሮጌ ልብስ ነው ማደርገው። ፊቴንም የማዘጋጀው እንደዚህ ንጹህ ፎጣን በጣም ሞቅ ባለ ውሃ ውስጥ በመንከርና ጭምቅ በማድረግ እንደዚህ የበለጠ ክፍትፍት እንዲል የፊታችን ቆዳ ስለሚያደርግ እንደዚህ ያደርጋለሁ። ከመጀመሪያው ማስክም የቀረ ፊታችን ላይ የቀረ ነገር ካለ እሱን ጽድት ያደርግልናል። የምጠቀመው ብሩሽም እንደዚህ ቀጠንና አነስ ያለ ብሩሽ ነው።
የምፈልገውን ቦታ ለመቀባት እንዲያመቸኝ ቱመሪክ ፓውደር ከጊዜ በኋላ ጸጉርን ያመነመነ የማይፈለጉ ፊታችን ላይ ያሉትን ጸጉሮች የሚያጠፋልን ነገር ነው። ስለዚህ የምንፈልጋቸውን የቅንድባችንን ጸጉር የግንባራችን ላይ ያሉትን ጸጉሮች እንዳይነካብን መጠንቀቅ አለብን። ይህንን ማስክ ብዙ ጊዜ የማደርገው ቅዳሜ እሁድ ቤት ማጽዳ ኩክ ማደርግበት ቀን ሲሆን ነው። ማታ ላይ ራሱ ቀን ሙሉ ኩክ ሳረግ ሳጸዳ ደክሞኝ አልኩት ብትሉ ይሄን ተቀበታችሁ ኩክ ስታረጉ ቤት ስታጸዱ ውላችሁ ማንም አይሰማችሁም አበባ መስላችሁ። ይሄንን ማስክ በደንብ ስቅ አድርጌ ልብስ የማይሸፍነው ደረታችን ላይ አንገታችንን በደንብ ፀሐይ መጥቶ ጥቁር ያለውን ቆዳዬን በሙሉ ነው መቀባው። ዛሬ ያው ደረቴ መቀባት ስላልፈለኩኝ ነው እንጂ በደንብ ስቅ አድርጌ ነው መቀባው። ምክንያቱም ብዙ ጊዜ ኩክ ካደረኩ በኋላ ስጨርስ ሻወር ስለምወስድ አንድ ላይ ተጠብለዋለሁኝ። ዮገርትም በጣም ብዙ ጥቅም ያለው ነገር ነው። እንደ ናቹራል ክሬም ስለሆነ በደንብ ክፍትፍት ያለው ቆዳችን ውስጥ ግብት ብሎ ፊታችን እንዲለሰልስና የተፈጥሮ ወዝ እንዲኖረው ያደርግልናል። ቱመሪክ ፓውደሩን ደግሞ ይሄ አይናችን ስር የሚጠቁረውን ፊታችን ላይ ያለውን በሙሉ ቡራቡሬ የሆነውን አንድ አይነት ከለር እንዲሆን እና የሚያምር የሚያበራ እንዲሆን ያደርግልናል። አሁን ተቀብቼ ጨርሻለሁ። ወደ ስራ ሄዳለሁ። እንደዚህ ይሆናል። በዚህኛው ማስክ ስመለስም አሁንም ፈገግዬ በኋላ እንገናኝ። ይሄው ድርቅ ብሎ ፍርፍር እያለ መውደቅ ጀምሯል። ታጠበ ተበርቷል። ይሄን ከታጠብን በኋላ ያው ፎር ሹር ፔፐር ታወል መጠቀም ያለብን ስቴን ስለሚያደርግ እንትናችንን። ቆይ እንዲሁም እንዴት ፊታችን ከማስኩ በኋላ እንዴት እንደሚያበራ ቆይ ፀሐይ ላይ አውጥቼ ነው ማሳያችሁ። በፀሐይ ብርሃንም ይሄው እንደዚህ ያማረ የተዋበ ብንነካው ራሱ የማንጠግበው ልስላሴ ያለው ፊት ነው የሚሆነው። እናንተ ሞክራችሁት እንደምትወዱት ተስፋ አደርጋለሁ። መልካም ቀን፣ መልካም ምሽት፣ መልካም አዳር። በያላችሁበት ሰዓት በያላችሁበት ቦታ ሰላም ሁኑ።